ዜና መጽሔታችን የስፖርት ሰዓት ላይ ደርሰዋል። ስፖርታዊ መረጃዎችን ሊያደርሰን ደግሞ ግርማ ሞገስ እዚህ ስቱዲዮ ተገኝተዋል። ግርማ እንደምን ዋልክ? ሰላም አና ደህና ነኝ። ከመረጃዎች ጋር መልካም ቆይታ። አመሰግናለሁ። አብራችሁን ቆዩ ተመልካቾች። በቤትኪንግ የኢትዮጵያ ፕሪሚየር ሊግ የ26ኛ ሳምንት መርሃ ግብር ዛሬ ረፋር ላይ የተደረገው የጅማ አባጅፋርና ሀዲያ ሆሳና ጨዋታ በጅማ አባጅፋር 1-0 አሸናፊነት ተጠናቋል። ለጅማ አባጅፋር ብቸኛዋን ግብ ዳዊት ስጢፋኖስ በቅጣት ምት አስቆጥሯል። የ26ኛ ሳምንት የመጨረሻ ጨዋታ ቀን 10 ሰዓት ላይ በፋሲል ከነማና በሰበታ ከተማ መካከል ይደረጋል። ጨዋታው ሻምፒዮኖቹ ከቅዱስ ጊዮርጊስ ጋር ያላቸውን የነጥብ ልዩነት የሚያጠቡበት፣ ሰበታ ከተማ ደግሞ ከገጠመው የውስጥ ችግር የሚወጣበት በመሆኑ ተጠባቂ መርሃ ግብር ነው። በዚህ ጨዋታ ዙሪያ ያዘጋጀነው ዝርዝር አለ፣ ቀጥሎ ይቀርባል። የአዳማ የመጨረሻዎቹ ሳምንታትና የባህር ዳር ቆይታው በጥሩ መንገድ እየሄደለት የሚገኘው ፋሲል ከነማ አሁን የራሱን እድል በራሱ የሚወስንበት ደረጃ ላይ ደርሷል። ቅዱስ ጊዮርጊስ በተከታታይ የጣላቸው ውድ ነጥቦችና ከፋሲል ከነማ ጋር ተገናኝቶ የተሸነፈበት ጨዋታ ለአጼዎቹ የሊሆን ይችላልን ሀሳብ ወደ ይሆናልና ይሳካል ከፍ አድርጎታል። ከሳምንታት በፊት ዋንጫን ማሰብ በማይቻልበት የአጼዎቹ ግቢ አሁን ላይ ትልቅ ብርታትና ወኔ ይታያል። ተጫዋቾችና አሰልጣኙም ለወሳኞቹ ቀጣይ ፈተናዎች ዝግጁ ናቸው። እኛ የራሳችንን 5 ጨዋታዎች አሸንፈን ለመውጣት ጠንክረን እየሰራን እንገኛለን። We have to fight more to win the next 5 games. በቀጣይ 5 ጨዋታዎች ላይ ይበልጥ መፎካከር ይኖርብናል። ስህተት መስራት አይጠበቅብንም። የነጥብ ልዩነቷ እየጠበበ ይዷል። ከ13 ወደ 5 መጣናል። ስለዚህ 5 ጌሞች ይቀሩናል። እንግዲህ እኛ የሚጠበቅብንን ማድረግ ነው። ከዛ በኋላ የሚሆነው ነገር ማለት በባህር ዳር ካደረጋቸው 4 ጨዋታዎች ሙሉ 12 ነጥብ መውሰድ የቻለው ብቸኛው ክለብ የሆነው ፋሲል ከነማ የ26ኛ ሳምንት መርሃ ግብሩን ከሱ በተቃራኒ መንገድ እየተጓዘ ካለው ሰበታ ከተማ ጋር ይጫወታል። በደረጃ ሰንጠረዡ ግርጌ ላይ የሚገኘው ሰበታ በገንዘብ ችግር ምክንያት ከተጫዋቾች ጋር የገባው ሰጣ ገባ በውጤቱም ላይ ክል ፈጥሮበታል። በ23ኛና 24ኛ ሳምንት ጨዋታዎች ጅማና ወልቂጤን አሸንፎ ብርታት ላይ ቢገኝም ይኸው የፋይናንስ ጥያቄ አገርሽቶ በ25ኛ ሳምንት በአዳማ ከተማ በሰፊ የግብ ልዩነት መሸነፉ ይታወሳል። በርከት ያሉ ተጫዋቾቻቸውም ወደ ልምምድ ለመመለስ ዘግይተዋል። በዚህ ችግር ውስጥ ሆኖ ነው ፋሲል ከነማን የሚገጥመው። ሁለቱ ቡድኖች በሚገናኙበት ጨዋታ ያላቸውን ወቅታዊ አቋም ተመልክቶ የአሸናፊነት ግምቱ ለፋሲል ቢሰጥም ሰበታ እንደ አብዱል ሐፊዝ ቶፊቅና ድሬክ ንስምባምቢ አይነት ወሳኝ ተጫዋቾችን በቡድኑ አካቷል። ወደ ቀድሞ ቦታው ወደ ተከላካይነት የተመለሰው ሙጂብ ቃሲም ቦታው የተመቸው ይመስላል። አሰልጣኝ ኃይሉ ነጋሽ በመከላከያው ጨዋታ የኋላ ክፍላቸው በቅጣትና ጉዳት ሲታመስ የሞከሩት ሙጂብ ቦታው የተመቸው ይመስላል። በዛሬው ጨዋታም ሙጂብ ቃሲምን ከአፍሪካ ዋንጫ ከተመለሰው ያሬድ ባየ ጋር ያጣምሩታል ተብሎ ይጠበቃል። የሱራፌል ዳኛቸው የብሔራዊ ቡድን መጠነኛ ጉዳትን ተከትሎ አለም ብርሃን ይግዛው የመጀመሪያ አሰላለፍ ውስጥ ይካተታል ተብሎም ይጠበቃል። ሰበታና ፋሲል ከዚህ ቀደም በሊጉ 3 ጊዜ ሲገናኙ ባለፈው ዓመት በሁለቱም ጨዋታዎች አቻ ተለያይቷል። ዘንድሮ ደግሞ ፋሲል ከነማ አሸናፊ ነበር። ፋሲል አሸንፎ ከትላንት በፊት ከባህር ዳር ከነማ ጋር ነጥብ የተጋራው ቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ወደ 3 የሚያጠብበት ካለም ሰበታ በችግር ውስጥም ሆኖ ነጥብ ማግኘት የሚችል ቡድን መሆኑን የሚያሳይበት ጨዋታ 10 ሰዓት ላይ አርቢተር ወርቃገኘው ኪዳኔ በሚነፉት ፊሽካ በሚጀምረው ጨዋታ ውጤቱ ከ90 ደቂቃ በኋላ ምላሽ ይሰጣል። የተጫዋቾች አንድነትና የማሸነፍ ተነሳሽነት ፋሲል ከነማ በፕሪሚየር ሊጉ ውጤቱን እንዲያሻሽል አግዞታል ሲሉ አንድ የስፖርት ሳይንስ ባለሙያ ተናገሩ። የክለቡ ደጋፊዎች በበኩላቸው በሊጉ ቀሪ ጨዋታዎች አሸናፊነታችንን ለማስቀጠል በስፖርታዊ ጨዋነት ለክለባችን ድጋፋችንን እንሰጣለን ብለዋል። ኪዳነ ማርያም ብራን ያነጋግሯቸዋል። ሊጠናቀቅ የአምስት ሳምንታት መርሃ ግብሮች በቀሩት የቤትኪንግ የኢትዮጵያ ፕሪሚየር ሊግ በመሪው ቅዱስ ጊዮርጊስና በተከታዩ ፋሲል ከነማ ያለው የነጥብ ልዩነት 6 ሆኗል። ፋሲል የ26ኛ ሳምንት መርሃ ግብሩን ካሸነፈ ደግሞ ልዩነቱ ወደ 3 ዝቅ ይላል። አጼዎቹ በባህር ዳር ያደረጓቸውን 4 ጨዋታዎች በአሸናፊነት መወጣታቸው ወደ ዋንጫ ፉክክሩ እንዲመለሱ አድርጓቸዋል። ታዲያ ለዚሁ የክለብ ውጤት መሻሻል ደጋፊዎች፣ ተጫዋቾችና የክለብ አመራሮች ተደጋግፈው መስራታቸው እንደሆነ አሚኮ ያነጋግራቸው የክለቡ ደጋፊዎች ተናግረዋል። የደጋፊውን የልብ ትርታ ያወቁት ይመስለኛል። ዋንጫን የምንፈልገው ያላቸውን ከዚህ በፊት የነበረውን ጌም ስህተታቸውን አርመው እዚህ በሜዳቸውና በደጋፊ ፊት እንደመጫወታቸው አንጻር ጥሩ ነገር እያሳዩ ነው። እኛም ደጋፊዎች ደግሞ በጣም እጅግ በጣም ደስተኞች ነን። ከደጋፊው ላይ ያለ ጥሩ ስነ ልቦናና የጥሩ የደጋፊ ሁኔታዎች አሉ። የተስተካከለ ነገር አለ።
ከስተጀርባ ጋር ደግሞ ስናይ በእያንዳንዳችን በቦርዱ ላይም ጥሩ እንቅስቃሴ ያለበት እና የሆነ ጥሩ ነገር እየሰሩ ነው ያለው። የባህር ዳር ዩኒቨርሲቲ ስፖርት ሳይንስ ሶስተኛ ዲግሪ ተማሪ አቶ ቴዎድሮስ አራጊ በበኩላቸው ለፋሲል ከነማ ውጤታማነት ሶስት ምክንያቶችን ያነሳሉ። የመጀመሪያው ምክንያት አንድና አንድ ቲም ስፕሪቱ ሶሊድ የሆነ የጠነከረ ቲም ኮሄሽን ወይም የቡድን አንድነት መፈጠሩ ይመስለኛል። ሁለተኛ ዊኒንግ ሞቲቬሽን የአሸናፊነት መንፈስ ወይም የአሸናፊነት ተነሳሽነት በተጫዋቾች ላይ እመለከታለሁ። ሁሉም ተጫዋቾች አቅማቸውን ሙሉ በሙሉ አማጡ የመጠቀም ነገር ቲሙን ስኬታማ አድርጎታል ብዬ አስባለሁ። ፋሲል ከነማ ካለፉት አራት ጨዋታዎች ሶስቱን 1-0 ነው ያሸነፈው። ይህም ቡድኑ ግብ የማግባት አቅሙን ይበልጥ በቀጣይ ማሻሻል እንዳለበት ያመለከተ ነው። ለዚህም የማጥቃት መርህን አሰልጣኞች መከተል እንዳለባቸው አቶ ቴዎድሮስ ገልጸዋል። አንድ ጎል ካስቆጠሩ በኋላ ከአታኪንግ ፕሪንሲፕል ቀጥታ ወደ ዲፌንሲቭ ፕሪንሲፕል ነው የሚመለሱት። ስለዚህ እንደ ቲም ጎል የማስቆጠር ድክመታቸውን በማስወገድ አታከሮችም ከፊት ያሉ ተጫዋቾችም ፔኔትሬት አድርገው የሚሄድን ወይም ኦፌንሲቭ ፕሪንሲፕል የምትላቸው አይነት አካሄዶችን ቢያደርጉ ጎል የማስቆጠር ድክመታቸውን ይሸፍናሉ። ደጋፊዎች በበኩላቸው በቀሪ ጨዋታዎች ነጥብ መጣል ከቡድናችን አንጠብቅም፣ ለዚህም በስፖርታዊ ጨዋነት ድጋፋችን ይቀጥላል ሲሉ አስተያየታቸውን ሰጥተዋል። ቀጣይ ባሉት ጌሞች ላይ የግድ አንድና አንድ ነጥብ መጣል የለብንም፣ ማሸነፍ ነው የሚሆነውና በዚህ ባለው ሁኔታ እንደውም አንዳንዴ ከሲቲና ሊቨርፑል ነው ያመሳስለዋል ጌምና የትኛውም ደጋፊ የሚጠበቀው 90 ደቂቃ መደገፍ ነው፣ ከክለቡ ጎን መሆን ነው። የክለቡ 12ኛ ተጫዋች ማለት ነው ደጋፊው። ከኛ የሚጠበቀው በስፖርታዊ ጨዋነት ቲማችንን ሳናቋርጥ መደገፍ ነው፣ የኛን ጨዋታ ማሸነፍ ነው። ከዛ በኋላ የሚመጣውን ውጤት ደግሞ በጸጋ መቀበል ነው። ፋሲል ከነማ ከሰበታ ከተማ ጋር ሐሙስ 10 ሰዓት ላይ ይጫወታል። በአፍሪካ አትሌቲክስ ሻምፒዮና እንደ ቡድን የነበረው ትብብርና ቅንጅት ኢትዮጵያን ለውጤት እንዳበቃት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ ገልጻለች። ለተገኘው ውጤት ክብር የሰጡት በባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታው ክቡር አምባሳደር መስፍን ቸርነት በዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚመጥን ውጤት ለማስመዝገብ ከወዲሁ ጠንካራ ዝግጅት መደረግ እንዳለበትም አሳስበዋል። በሞሪሸስ የአፍሪካ አትሌቲክስ ሻምፒዮና ለተሳተፈው የኢትዮጵያ ብሔራዊ ልዑክ አቀባበል የተደረገለት ሲሆን ሽልማትም ተበርክቶለታል። በቦታው ተገኝቶ የነበረው የአዲስ አበባ ሪፖርተራችን ባዘው መኮንን ተጨማሪውን ልኮልናል። በሞሪሸስ አስተናጋጅነት በተካሄደው 22ኛው የአፍሪካ አትሌቲክስ ሻምፒዮና ኢትዮጵያ በአራት ወርቅ፣ በስድስት ብርና በአራት ነሐስ በድምሩ በ14 ሜዳሊያዎች አምስተኛ ደረጃን ይዛ አጠናቃለች። በ2008 ኢትዮጵያ ባስተናገደችው የአፍሪካ አትሌቲክስ ሻምፒዮና ስድስት ወርቅ፣ ስድስት ብርና ሶስት ነሐስ በማግኘት ሶስተኛ ደረጃን ይዛ ስታጠናቀቅ በሻምፒዮናው ታሪክ ትልቁ ውጤቷ ነው። በሻምፒዮናው ሞሪሸስ ላይ የተመዘገበው ድል ደግሞ በታሪክ ሁለተኛ ሆኗል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ አትሌቶ ሴቶችን ጨምሮ እንደ ቡድን የነበረው ትብብር ለጥሩ ውጤት አብቅቶናል ብላለች። የሞሪሸስ የነበረው ነገር ከአፍሪካ ካየኋቸው ውድድሮች በጣም ጥሩ ውድድር የነበረና ቡድኑ የነበረው ትብብርና አሰልጣኞችም፣ ኦፊሻሎችም፣ አትሌቶችም፣ ሕክምና ቡድኑም ለውጤት የጋራ ሆኖ እንዲመጣ ያደረጉት ጥረት ትልቅ ነበርና በአጠቃላይ የተሻለ ውጤት እንግዲህ መጥቷል። በአፍሪካ አትሌቲክስ ሻምፒዮና ሞሪሸስ ላይ ኢትዮጵያ ለወከለው ልዑክ አቀባበልና ሽልማት ሲበረከትለት ነሐስ ላመጡት 15,000 ብር፣ ብር ላስመዘገቡት 25,000 ብርና ለወርቅ ባለድሎች 40,000 ብር ሽልማት ተበርክቶላቸዋል። በሻምፒዮናው በ5,000 ሜትርና 3,000 ሜትር መሰናክል ሁለት ወርቆችን ላስመዘገበው አትሌት ኃይለማርያም አማረ ደግሞ ፌዴሬሽኑ 80,000 ብር ሸልሟል። አትሌቶች ባስመዘገቡት ውጤትና በተሰጣቸው እውቅናና ሽልማት ደስተኛ መሆናቸውንም ተናግረዋል። ጠንካራ ውድድር ነው፣ አሪፍ። ያው ለሀገር ሲሆን ደግሞ ከበድ ይላል፣ ያው ኃላፊነት ስለሚሰማ ጠንካራ ውድድር ነው። በዛ አየር ንብረቱም ከባድ ነበር፣ እዛ አሪፍ ፍክክር ነው የተደረገው። ለራሴ ደስ ብሎኛል፣ ክለብም ለሀገርም ጥሩ ስለመመዝገብ እኮ ደስ ብሎኛል። ሽልማቱ ቆንጆ ነው የሚለው በዚህ አቅሙ አፍሪካ ስለሆነ የዓለም ከሆነ ከፍ ይላል፣ የአፍሪካም እንደዛ ስለሆነ አሪፍ ነው የሚለው። ዋና ኢንስፔክተር ወንድየ ደሳለኝ ይባላለሁ። የፌዴራል ማረሚያ ቤት መካከለኛ ርቀት ዋና አሰልጣኝ ነኝ። የኃይለ ማርያም አማረም ዋና አሰልጣኙ ነኝ። በጣም ነው ደስ ያለኝ። ልጁ መሮጥ እንደሚችል እርግጠኛ ነበርኩ።
ያው ጥሩ ዝግጅት አድርገናል፣ ሰፊ ዝግጅት አድርገናል። ከመስከረም ጀምሮ ለእነዚህ ውድድሮች ለዚህ ለዓለም ሻምፒዮና በጣም ጥሩ ዝግጅት አድርገን የመጣ ነው። በጣም ጥሩ ነው እና ጥሩ ውጤት ነው፣ ደስ ብሎኛል፣ የምጠብቀውም ነው። ለሀገራቸው ባንዲራ መስዋዕት የሚከፍሉ አትሌቶች ያሉትን ያህል በሰበብ የሀገርን ጥሪ ያልተቀበሉ ለመሮጥ ፈቃደኛ ያልሆኑ አትሌቶችን ፌዴሬሽኑ እንደማይታገስም ፕሬዚዳንት ኮማንደር ደራርቱ ቱሉ ተናግራለች። አሮጡም በማለት እያሮጡም አሉ። ስለዚህ የኢትዮጵያ አትሌቲክስ ፌዴሬሽን አጥብቆ የሚያወግዝ ይሆናል። ወደፊትም ደግሞ ውሳኔ የሚሰጥበት ይሆናል። ምክንያቱም ሙሉ ጤነኛ ሆኖ የምሮጥ የለም። አሰልጣኝ እንደ አሰልጣኝነቱ፣ ጉድመሪ እንደ ጉድመሪነቱ፣ ቴክኒክ እንደ ቴክኒክነቱ፣ ሕክምናም እንደ ሕክምናነቱ፣ አትሌት እንደ አትሌትነቱ የተሰጠውን ኃላፊነት የመወጣት ግዴታ አለበት። ውዴታ ሳይሆን ግዴታ ነው ያለበት። ስለዚህ ያንን ደግሞ ነገር ደግሞ ማድረግ ካልቻለ እዚህ ነው ወስኖ መቅረት ያለበት ማለት ነው። ሞሪሼስ ላይ ለተመዘገበው ውጤት ክብር የሰጡት በባህልና ስፖርት ሚኒስቴር የስፖርት ዘርፍ ኃላፊ አምባሳደር መስፍን ቸርነት በአሜሪካ ጁን ለሚካሄደው የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚመጥን ውጤት ለማምጣት ጠንካራ ዝግጅት ማድረግ እንደሚገባ አሳስበዋል። የኢትዮጵያ ሕዝብና መንግስት ዓለም ኢትዮጵያውያንን በዓለም አትሌቲክስ ሻምፒዮና ላይ በትኩረትና በቅርበት ይጠብቃል። ስለዚህ ለዚህ የሚመጥን ዝግጅት ሞራላዊ ብቃትና አጠቃላይ ሁኔታ ማድረግ አለብን። እኛ በዓመት ውስጥ ትልልቅ ድሎችን በማስመዝገባችን ምክንያት የሞራል የበላይነትና ስንቅ ያለን ብሔራዊ ቡድን ስለሆንን ይህንን ለማድረግ በቅርበት አብረን መስራት አለብን የሚል ነገር አለኝ። የልዑካን ቡድኑ በሚያደርገው ዝግጅት፣ የአትሌቲክስ ፌዴሬሽን በሚያደርገው ዝግጅት በአጠቃላይ ሁኔታ በቅርብ የባህልና ስፖርት ሚኒስቴር ከሚመለከተው አካል ጋር በመሆን በቅርበት ድጋፍና ክትትልም ያደርጋል።